ዛሬ በዩቲዩብ ስንት ብር አግኝታ? ጀሚና ላንቴ ትረጋጋይ። ጁኔድ ብሎግ እንዳናደርግ አስቸገረ። ኦኬ ኦኬ ኦኬ። ጁኔድ ብሎግ ታትነሱ ያላስተገረ። ከመረጣችሁ ለማንኛው በነፃነሽ ላይ ገብዛችኋለን። አታ እኛን ከመረጡ ማለት ነው። በነፃነሽ ገብዙ። ስራታስ ግን እንደወደዳችሁ ተስፋ ስለምናገር ግን ማለት ነው ግን ስሙኝ ላይክ ሰብስክራይብ አድርጉ። አዎ ላይክ ሰብስክራይብ አድርጋችሁ አትሰግናሉ። ለማንኛውም በሰብስክራይብ ያደረግናችሁ ሰብስክራይብ ማለት ነው። በጣም ሰብስክራይብ አድርጉ። ትበላሉ እንዴ? በሚቅሪጣ ነው እንደምትወደው። አይ መጀመር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ ተመልካቾቻችን እኔ ወንድማችሁ ጁኔር መሐመድ ነኝ ከነጃህ ሚዲያ። ዛሬ ኢንሻአላህ አዲስ ለየት ያለ ቻሌንጅ ከባድ ሆነ ፈተኝ ውድድር ይዘንላችሁ መተናል። ሁሉም ወንድሞች እራሳችሁን ያስተዋውቁና በቀጣይ ወደ ፕሮግራሙ እናልፍ ይሆናል ኢንሻአላህ። ኦኬ እኔም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔም ሚፍታህ አህመድ እባላለሁ ከሚፍታህ ዩቲዩብ ቻናል። እንግዲህ ስለ ቻሌንጁም ነው ደግሞ በኋላ አንድ ነገር እንላችኋለን። السلام عليكم ورحمه الله وبركاته. انقدينا توفيق يوسف مدنو انا تتملس توفيق يوسف مبارالو كتوفيق يوسف اوفيشال شانل زاري انقدي كوندموتشي غا تسبسب يالو عارف جواتا ينورنال بيي تسفا درغالو ابراچو كوي. السلام عليكم كمدرسه تيوب ريدوان ياتوناي ملكم بيتا اهو ان شاء الله كلاتشين مراتاچين استواوقنال اهو سر ودرو حقنا ودرو لاي من نايت نغيرش كاتتالي بيقولوا ان شاء الله ودم توفيق اسكي استواوق. مرحبا እንግዲህ ውድድሩ 6 ጥያቄዎችን ያዘ ነው። ኦኬ በውድድሩ የውድድሩ ደግሞ አካሄድ ሪዶን አስረዳቸው። ተመልካቾቻችን እንግዲህ ለሁላችንም የሚሆን ጥያቄ ተዘጋጅቷል። ስለዚህ የምናደርገው ነገር ምንድነው? እኔ ኤርፎን እንደዚህ አርጌ ሰካና ይከፈዝብኛል። ከዛ በኋላ ጁኔድ ለኔ የሚሆን ያዘጋጀውን ጥያቄ ያነብልኛል ማለት ነው። እሱ የሚለው ለእናንተ እኔ ምን እንዳለ ካፉ ብቻ ድምጽ ምናምን ነገር እንደስቃሲ ብቻ እገልጻለሁ ማለት ነው። ያው በኤርፎኑ ደግሞ ነሽዳ ጮክ ተደርጎ ይከፈታል ማለት ነው። እንደስማ አከይዱ ይሄንን ይመስላል። ቁጣቱ ደግሞ ሚፍታ ነገር ያው ከዚህ በተጨማሪ ደግሞ የሚሆነው ማት በግሩፕ ተመድበናል ማት እና ጁኔድ አንድ ግሩፕ ነን። እነዚህ ደግሞ ቨርሰስ ተፎካካሪዎቻችን ናቸው። ሪዳውን እንችላለን ብዬ አላስብም። ትንሽ ሞራሉ ምን ነው እኔ እናቃችሁ እናቀ ነውኮ የታላ የታላ ስለዚህ ይሄን ይመስላል ማለት ነው። ማኔጀር ወረቀት ላይ 66 ጥያቄዎች አዘጋጅተናል። እኔና ሚፍታ 6 ጥያቄዎች አዘጋጅተናል። ሬዋንና ቶፊክ ደግሞ 6 ጥያቄዎች አዘጋጅተዋል። ስለዚህ አሁን በተቃራኒ አለባችለን ወረቆረና አይደለም ትክክለኛ ታጠበላል እኛ ከባሪነን ከተሳንታይዘር ነው ከተማ አድርገው ያገረጣኝ ሆነስ እኮ። ሶ አሁን እንደምናደርገው ክሪስ ክሮስ እንሆናለን ማለት ነው። እኔ ተውፊክን ጠይቃለሁ አንተ ሪዋን ጠይቃለህ ማለት ነው። ኦኬ የመጀመሪያው ማን ጀመር? እሺ እነ ተውፊክ ጀመር። ኦኬ ዝግጁ ነህ? ስለዚህ አንተ እሱን ጠይቀው መጀመሪያ ማለት ነው። እሱን ጠይቀኝ። እሺ ዳውን እኔ ካው ነሽዳን የሚገርማችሁ የራሱን ነሽዳን የሚከፍተው የሚባል ሹፍሹፍታ አለ። በደንብ ሰምታለህ ማለት ነው ሹፍሹፍታው። ያ ማለት ጆሮ ያደረቀው ማለት ነው። ሹካካ ሹክውለና ያ ማለት ጆሮ ጆሮ ያደረቀው ማለት ነው። ምን ነሽዳን ጆሮ ያደረቀው ማለት ያ ማለት ተጀምራለህ። በቃ ምንም አይሰማኝም አሁን። ለምንድን ነው እንዴ የምታፈጥብኝ? እስኪ አንደርገብልኝ። ሁለት እድል አለ። ለምንድን ነው እንዴ የምታፈጥብኝ? ለምንድን ነው የምታፈጥብኝ? የመጨረሻ ለምንድን ነው እንዴ የምታፈጥብኝ? አሎ አንዴ ነው ሞከርኩት እኮ አልቋል። ሞከራ 3 ጊዜ አይደለም ጥያቄው ይያብራራል ነው አልሰማኝም። 3 ጊዜ ነው እድል የሚሰጥ። 3 ጊዜ ነው እድል የሚሰጥ እኮ አንዴ ነው ያልኩት ገና። እሺ ለምንድን ነው አፍጠነ ጠይቀው አንተ ደግሞ በታትና ጠይቀው። ለምንድን ነው እንደምትፈጥብኝ? ለምንድን ነው ስልክ ለምትጠቃ ነው ታውቃለህ? ሁለት
አንድ ድል ለምንድን ነው እንዴ የምትፈትብኝ ለምንድን ነው ግን እሺ አረ ባልቃል ኦክራል ጀረሰ 33 ድል በነጋች 33 ድል ነው የሚሰጠው ጀረሳል ወጣለት አልቋል እሺ ግማሽ ያዙልኝ ለምንድን ነው አገኛለሁ አይ ቲንክ አንደዛ አይቻል ነገር ግማሽ ብለን አልተባባል እንደዛ የሚባል ያው በሙሉ ነው ሙሉን ካልበታል መመለስ አለበት ምድሩን ያልመለሰ ትራደጋ ታታፈልው ለበለ ነኝ እንጂ እሱ ነው የሚጠይቀኛ ካናት ክሪስክሮስ አናት ክሪስክሮስ ነው አሁን በቀጥታ ወደ ቶፊክ ቶፊክ ተዘጋጅ ትጠይቅ ነው እኛና ዲጆው አህ ፈለከም ቀይራ ሃሪስ ጄ ሃሪስ ጄ አሁን ሻለው ተመልካቾቻችን ቶፊክ ነው የሚጠይቀው በቀጥታ ወደ ጥያቄው ምን አልፍ ይሆናል ዛሬ ሲሩ ተቆልፎብን ነበር ነጥ ነጥ ሲሩ ተቆልፎብን ነበር ሳይንስ ዛሬ ሲሩ ተቆልፎብን ነበር ምን አንድ ተጠቅሟል አንድ ሁለት ይቀራል ዛሬ ስቱዲዮ ተቆልፎብን ነበር ሳይሰው ምን ነበር አይደለ የወጨረሻል አንድ ድል ብቻ ነው ያለ በደም አንድ ድል ብቻ ነው ያለ ኬዝ በደም አስተውለ ዛሬ ስቱዲዮ ተቆልፎብን ነበር የዛሬው ነው እንዴት ነበር ተናስተሃል ሞክሯል ይነገረው ዛሬ ስቱዲዮ በር ተቆልፎብን ነበር ወይ አይዟችሁ ተሰብረን ነበር በር ሰብረን ይወጣል መርሃባ እንግዲህ አሁን ደግሞ ተረኛው ነኝ እኔ ነኝ የምጠይቀው ጁላይ ነው የሚጠየቀው በደንብ አድምጠኝ እስከዛሬ በዩቲዩብ ስንት ብር አግኝተሃል አማሎ እስከዛሬ በዩቲዩብ ስንት ብር አግኝተሃል ጀሚና እናንተ ትረጋጋይ አማሎ እስከዛሬ በዩቲዩብ ስንት ብር አግኝተሃል? አሽለቀለት አያ የተመታ ሰምቶኛል ማለት ነው። አሰማኝም አሰማኝም ወላሂ በል እንዴ ከሰማህም እንዴ ወላሂ ካለኮ ሰምተሃል ማለት ነው። አሳድፎ ወለም ይሰራ አሰማኝም ከመለሰው ግን ይሰምታል ማለት ነው። እስከዛሬ በዩቲዩብ ስንት ብር አግኝተሃል? የጀሚያ ጀሚላ ደናራ ወላይ ተመረጥ እንዲና አንድ ብቻ ነው ያለ። እስከዛሬ በዩቲዩብ ስንት ብር አግኝተሃል? አንተና ጀሚያ ከተገናኘ ስታውቁ አረ ጀሚያ አረ ሳር እድሉ እስከዛሬ ከዩቲዩብ ስንት ብር አግኝተሃል? አንተና ጀሚላ ተላላሰር ጀሚላ ላምቃ ጋር ወላይ እብር ተሰማኝ በቃ ታውቀልልኝ ወጭ አልቻለሁ አ ማማ ነው ይካም ወደረ ተላይ ነው ይገርም አትታገኝ አዲስ አበባ ከመጣን ወጭ አልቻለሁ አይዞ አዲስ አበባ አዲስ አበባ ከመጣ ነው ወጭ አልቻለሁ ሁለት ድል አዲስ አበባ ከመጣ ትንሽ ቆይታል አመጣሪ የመጨረሻ ድል አዲስ አበባ ከመጣ አይዞ ቀስ በል ተረጋጋ አዲስ አበባ ከመጣ ወታጣቅም አሪ ነው ጨርሷል በቃ ሶስት ድል ጨርሷል ግን ወከረ 50% አዲስ አበባ ከመጣን ወጭ አልቻለሁ ኦ ማይ ጋድ አዞ አዞ እንዴት አባቴ እንደምወዳት ብታውቅ በላ እንዴት አባቴ እንደምወዳት ብታውቅ አስተካክል እንዴት አባቴ እንደምወዳት ብታውቅ ህንጻውተን እንዴት አባቴ እንደምወዳት ብታውቅ እንዴት አባቷ እንደምወዳት ብታውቅ አስተካክል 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 የመጨረሻ እንዴት አባ እንደምወድ ብታቃት የመጨረሻ ድል በረምስ ማኝ ልጨርስ ነው አንድ ድል ነው ያለ እንዴት አባቴ እንደምወዳ ብታውቅ ወክር እንዴት አባክ እንደምወድ ብታቅ ኤክስ ደቀሏ አይ ጀብር ወደ ማከቸቸው አውቶ ቢታረኛ ነው
የዛሬው ስፔሻል ሻይ እንዴት ነበር? ግራሚት ያቄ የዛሬው ስፔሻል ሻይ እንዴት ነበር? ጮክበልኝ። እረ ከዚህ በላይ እንዴት ይችላል? እስኪ መደብ የዛሬው ስፔሻል ሻይ እንዴት ነበር? አነጋገሩ ደስ ይላል ግን ምንም ያስተውቅ አሁን ላይ የዩቲዩብ አይሽ አንድ ቻንስ ዘጨርሻ ሁለት አንድ ነው የሚቀር ሁለት የዛሬው ስፔሻል ሻይ እንዴት ነበር? ዛሬ ሶሻል ሚዲያ እንዴት ነበር? አይ ትላለህ አንድ ትልቢቀር ሞክር የዛሬው ስፔሻል ሻይ እንዴት ነበር? እኔ ብልክት ይያለ የዛሬው ስፔሻል ሻይ እንዴት ነበር? ምን ብትበላ ነው እንዲ ወደ ሊሆንከው? አላዶ ምን ብትበላ ነው እንዲ ወደ ሊሆንከው? በሚጥሚጣ ነው እንደ ምትወደው? በጀምበር ነው ምን ብትበላ ነው እንዲ ወደ ሊሆንከው? በሚጥሚጣ ነው እንዲ ተወለድከው? የመጨረሻ ቻንስ ነው ይተናል ይላል አባ ነው አሰለ ይተናል እንግዲህ ፈታ በሉልን በጣም የሚያዝናና ቻሌንጅ እንደሆነ ተስፋ እናደርጋለን ተከታተሉ የመጨረሻ አንድ ድል ነው ምን ብትበላ ነው እንዲወደ ሊሆንከው ምን ብትበላ ነው እንዲወደ ሊሆንከው አንድ ለ የመራናቸው ነው ማለት ጁነይድ ብሎክ እንዳናደርክ አስቸገረን። ጁነይድ ብሎክ እንዳናደርክ አስቸገረን። ማስቸገረን ጥቁል አሃ ዋት ኤክስ ሰምቶኛ ማለት ይዘምታ ለበደ ዳተ ጋት ጁነይድ ብሎክ እንዳናደርክ አስቸገረን። ኦኬ ጁነይድ ብሎክ ታትነሱ ያላ አስቸገረን ጥሩ ነው ግን ደከላላለው ድገምልኝ እሺ ጁኔድ ብሎግ እንደነሰራ ያስተገረነው ጥሩ ነው ማለት ያሳሙን ግን አሳሙ ሳይዋን ነው ቃሉ ነው አንተ ጋር ነው ጁኔድ ብሎግ እንደነሰራ ያስተገረነው አንተ ሳዱላ መቼ ነው ያገባው? አትረከል በላ ቶሎ ቶሎ በላ አንተ ሳዱላ መቼ ነው ያገባው? እየጮክም ነው ሰማ እንዴ ነው የምትሆነው? አንድ ኤክስ በጣላት ጫንሽ እነሱ እንደሚሉ አንተ ሳዱላ መቼ ነው ያገባው? በትክክል በላ ያለ ነው አባይ በትክክል አንተ ሳዱላ መቼ ነው ያገባው? አንተ በጣም ይተወዳለ በጣም ኩስራየ ነው አንድ ድል አንተ ሳዱላ መቼ ነው ያገባው? አንተ ብቻ ነህ እንደምትዝናናው በጣም አንተ ሳዱላ መቼ ነው ያገባው ኦ ማይ ጋድ አሁን ተረኛ ቶፊክ ነው እየተዝናናችሁ ነው
ናቸው ሰብስክራይብ አንድ ያደረሳ ላይክ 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 እሺ ኮሜንት ላይ ቶፊክ ይስፍ በሉ ኤምኬ አየር ጀምር ነው እስካሁን ከነሽዳ ስንት ላይ ቀር ይከፈልከው አህመድ ምንድን እስካሁን ከነሽዳ ስንት ላይ ይከፈልከው እስካሁን ነሽዳ ስንት ነው የተከፈለው አይደለም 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 አስተካክል እንዳታስበላኝ አንተ ዝም ብለህ ለለብስ አንተ ዝም ብለህ እስካሁን ከነሽዳ ስንት ነው የከፈልከው አትጩ በጣም እስካሁን ከነሽዳ ስንት ነው የከፈልከው አትጩ እየተባለለው ነው እስካሁን ለነሽዳ ስንት ነው የከፈልከው አይደለም ዋንስ አጌን አንድ ድልሰታለሁ ጀመረ እስካሁን ቆይ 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 እቺ ፓርት ቀነስ ካረጋለ ድምጽ እስካሁን ከነሽዳ ስንት ነው የከፈልከው አልጂ ሳውዲ ሳሊ ለሚሳት እህ እኔ ምን ይወድሉ አላቀላቂ የመጨረሻ አስካሁን ከነሽዳ ስንት ነው የከፈልከው ይመጃምባል አስካሁን ነሽዳ ስንቴን የከፈትከው ግነልን የመጨረሻ ጥያቄ ልጠይቀው ነው እነሱ ተጠያይቀው ከዛም በኋላ ቻሌንጃችን እንጨርሳለን በጣም ፈታ ያረጋችሁ እንደሆነ ተስፋ እናደርጋለን ላይክ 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 ማረጋችሁ አንዴ ላይክ ካረጋችሁ ማለት ደግማችሁ ላይክ ካረጋችሁ ይነዛለሽ ስለዚህ አንዴ ብቻ ይሄን ላይክ አርጉልኝ አሁን እየሰማ ስለዚህ ቪዲዮ ላይክ ማድረጋችሁን አትርሱ ሰብስክራይብም አድርጉ ለቻናላችን አዲስ ከሆናችሁ ይሁላችሁንም ቻናል መድረሳ ቲዩብ እንዳትረሱኝ አደራይኝ ነጃ ሚዲያ ቶፊክ የሱፍ ኦፊሻል ሁላችሁም ዲስክሪፕሽንም ላይ አለ ቻናላችንን መቀላቀል ከፈለጋችሁ ዲስክሪፕሽን ላይ ያለው ሊንክ በመጫን ገብታችሁ ሰብስክራይብ አድርጉ ደውሉንም ደሞ ተጫኑ ምንድነው ደውል የምትረሱ በጣም እኔ ደውል እየረሳችሁ ለነገሩ ደውል 10 ሺህ ላይክ ለነገሩ ማን ስልክ አለው በዚህ ሰዓት የሚደውል ለዘሩ ደውል ባይነው ለነገር አረንጓዴው ኢትዮጵያ ላይ ተነስተን ጀምሩ መራባሽ የመጨረሻ ጥያቄ ልጠይቀው ነው እሺ የመጨረሻ ጥያቄ ነው እሺ አንተ ጁንታ ሰብ ግበሪ በክ አሬን እንደ ሰምቼማ ለግበሪ ነው አንተ ጁንታ ሰብ ግበሪ በክ አንተ ጁንታ በክ ደራስ ተፈውለ ሞክር ጃክ ወለተሽ እንግዲህ ሶከብል አንተ ጁንታ ስትል በይ በል እኔ ምን እንደምለው አንተ ጁንታ ስትል በይ በል ሞክር ለዚህ ያፈጠን ቆይ ይለዋል አንተ ጁንታ ስትል በይ በል ይበቃ አንተ በላ እጭኑን ጎንበል አንተ ጁንታ ስትል በይ በል አንተ ጁን ልብስ አታጥብም እንዴ ጥሩ ነው የጁኔ ተራት አስቀምጣለሁ እንዴ የመጀመሪያ እንደምስተዋለ በጣም ፈታ ነው ያረጋው ምን አገራችን ፈታ ነው እንግዲህ በጣም ፈታ ነው ያደርጉ ጥያቄዎች ናቸው እሱ ቀደም ስለሰደበ ምንም እየሰደብኩት በደንብ አድምጡ አንተ ጁንታ ስግብግብ በሬ በግ አንተ ጁንታ ስግብግብ በሬ በግ አንተ ጁንታችን አሰጥም እንዴ አለውልኝ 25% ምን ነው የምትለው
ምንድን? ከማስገያ ነው ምንድን ምንድን ነው? በለም ስማው እዚህ ገና የመጀመሪያውም ከባድ ነው። ምን? ከሙና ጋር ያለ ግንኙነት ምንድነው? ከሙና ጋር ያላት ምንድነው? ዩቲዩበሪስት ይዷና ዘናይስ ቻናል ሰብስክራይብ በበዛረለማ እኛ ትንሽም ብንሆን ትልቅም ነበርን ወደፊትም ትልቅም ነው እየተሻገረን ነው ማለት ነው። ዋናው ቁም ነገር ምን እንደሆነ ታውቃላችሁ? እነሱን ፈታ ለቅም። ለዛ ደግሞ ማን ነው ብዙ ቢሆንም ግን አሸንፈናል። ይሄ ነው ወይ ዳትረስታይ ኦኬ መረሳት የለበትም። ስለዚህ ኮሚታተሮች ማን ጥሩ ፈታ አድርጓቸዋል እነሱ የሚወስኑ ነገር ይሆናል አይመስልም? በተቻለ መጠን ሁላችሁ ይሄን ቪዲዮ ላይክ በማድረግ እንደዚሁም ኮሜንት ላይ ደግሞ ማን ይበልጥ ተፍታ አድርጓቸዋል እሱን መንገር ትችላላችሁ። ሌላ መስሉስ ነገር እና ከመረጣችሁ ለማንኛውም በነፃ ነሽ እና ገብዛችኋለን አታ እኛን ከመረጡ ማለት አንዴ በነፃ ነው ገብዙ ባይ ለማንኛውም በጣም ፈታ እንዳደረግናችሁ ተስፋ እናደርጋለን። እንግዲህ ቻናላችንን ሰብስክራይብ ማድረጋችሁን እንዲሁም ደግሞ የደውል ምልክቷን መጫናችሁን ኮሜንት ላይ ደግሞ ያላችሁን ሐሳብ አስተያየት እናንተ ለማዝናናት ነው እኛ እንደዚህ እንግዲህ ሰብስክራይብ ለይቱ ፈታ ዘናኝ አሁን ይገርማችኋል ሰው ለይል የሚቆምበት ሰዓት ነው እንደዚህ ግን ተው አንተ ገና አልወላን ሰዓት ለማንኛውም አሪፍ ሰዓት ላይ ለእናንተ አሪፍ አቀራረብ ለማዘጋጀት በጣም ተጣድፈን ነው እንግዲህ ፕሮግራማችንን አሰናንተን ለእናንተ ከፍ ያለው። ስለዚህ ይሄንን ቪዲዮ በጣም በጣም ላይካችሁን እንፈልጋለን። አንዴ ብቻ ላይክ አድርጉ 10k ቢያንስ 10k አረ ማለፈን 10k ትንሽ ነው በጣም እንግዲህ በኛ እናንተ አስገብቻለ ንያ አቢብ ንያ መጣጥ በቃ 10 ሚሊዮን ላይክ ቻው ጎበስ ዋናው ንያ ነው ለማን አይማሉ ቢንያ ለማን ገረ በለለ ነገር ደግሞ ሞሮክ ነው መመኘት ጥሩ ሳይሆን ስለዚህ እናንተ እንደምን እንደምንኙ ሲገይላ አመሰግናለሁ። እነሱ ደግሞ ቢያንስ ሶስት ምን እንዳታሳሰው ለማስተማር ዛሬ ጀነትን ፍርዶስ እንዲያስገባችሁ ተቀበሉ። ጀነት ላይ ቢሆን ተወደደ እንዴ አባባ ያው ነው ዱንያም ላይ ቢሆን ሰፋ ያለ ተመኝቶ ለማንኛውም ታውቃለህ ነገር ደግሞ ማለት ነው ሶስት ነገሮችን ነው እንጂ ታውቃለህ ላይ ታውቃለህ ለማንኛውም ሼህ በነገራችን ላይ እንጂ ሱፐርማርኬት ያለ እሺ የት እስካሁን ትርቻላ በቃ ለማንኛውም ደስ ያላችሁ ላይክ አድርጉ ቪዲዮን እንደወደዳችሁ ተስፋ ስለምናገር ግን ማለት ነው ግን ስሙኝ ሁላችሁንም ሰብስክራይብ አድርጉ አዎ ላይክ ሼር ሰብስክራይብ አድርጋችሁ አድርሱ ለማንኛውም በሰብስክራይብ እያደረግናችሁ ሰብስክራይብ ማለት ነው በጣም ግን ሰብስክራይብ አድርጉ ለማንኛውም በጣም እንዳላችሁ ተስፋ እናደርጋለን። አብረናቸው የቆየነው እኔ ወንድማችሁ ጁኔ መሐመድ እንደዚህ እኔ ቶፊቅ የሱፍ እንዲሁ እህታችሁ እንዲካረስ እንዲካረስ ሳናስበው ቀን ምንድን ነው እስኪ ግለታ ለማንኛው አብረናቸው የቆየነው እኔ ቶፊቅ የሱፍ ከቶፊቅ የሱፍ ኦፊሻል ቲዩብ ነኝ። እኔ ወንድማችሁ ጁኔ መሐመድ ከነጃህ ሚዲያ ሪድዋናቱ ከመድረሳ ቲዩብ
እኔ ሚፍታህ አህመድ ከሚፍታህ እንደዚሁም ከኪቲዩብ እና ከኤምኬቲቪ ዩቲዩብ ቻናሎች አባሆ አክበር ዩቲዩብ ቻናል ያለው ይሄ ልጅ እንግዲህ ቦረከ አርገልህ ለኛ ማለት አርገልህ ሰብስክራይብ አችን ደውልም እንግዲህ እኛካ ልኩን አሁን ነው ማድረጋችን አትርሱ መልካም እንግዲህ ቀናችሁን አላህ ብራይት ያድርግላችሁ በጣም ፍግድ ያለቀን ያድርግላችሁ እስቲክባር ለማንኛውም በደም ዛና እንዳላችሁና ተስፋ እናደርጋለን አብረናችሁ ስለቆየንኛ ከልባችን አመሰግናለን አብራችሁ ስለቆያችሁ እስከመጨረሻ ካልብ ካልብ ነው ሰላም አለይኩም ወራህመቱላሂ ወበረካቱሁ